አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ሰራ ሚዲያ ዩቲዩብ ቻናል ተከታታዮች እንደት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። እስኪ ቪዲዮ ላይክ አድርጉልኝ ማለት ነው። እንግዲህ ካሁን በኋላ ወደ መጀመሪያ ስራ የመለሳለሁ በአላህ ፈቃድ ማለት ነው። ዩቲዩብ ላይ የተለያዩ ቪዲዮዎችን ለመስራት ወስኛለሁ። የሰራኋቸውን ቪዲዮ አሉኝ፣ ሰብስክራይብ አድርጉኝ፣ አበረታቱኝ። ሀሪፍ የሆኑ ትምህርቶችን ለእናንተ ሸር አድርግላችኋለሁ። ዛሬ እንግዲህ ስለ ፍቅር ይሆናል ማለት ነው ምንነጋገረው። በብዛት አንዳንድ ጊዜ በሶሻል ሚዲያ እንዲሁም በተለያዩ በቲክታክ ብዙ ሰዎች ሲያለቅሱ ሲነፋረቁ፣ እንዲሁም ደግሞ ስሜታቸውን መቆጣጠር አቅቷቸው በሶሻል ሚዲያ ማለት ዛሬ ላይ የቀረጹት ነገር ነገ ከነገ ወዲያ ይህ አልፎ የሚያሳፍር አይነት ደረጃ ላይ የሚናገሩት ነገር አለ። ሴቶች ማለት ነው። ሴቶች በእርግጥ ስንናደድ በፍቅር ህይወታችን በጣም ስንናደድ የምናደርገውን የምንናገረውን የምንሰራውን አናቅም ማለት ነው። እና ስለማናቅ ዛሬ ላይ ስለተበደልን ስለተጎዳን፣ እንዲሁም ደግሞ በጣም ብዙ ነገር ስላለፈብን ብቻ ምንድን ነው የምናደርገው? በሶሻል ሚዲያ ወይም ደግሞ በተለያየ ነገር ለሰዎች ሼር ማድረግ፣ ለሰዎች ማውራት፣ መናገር እንወዳለን። ይሄ የሴቶች ባህሪ ነው፣ ምንም ማድረግ አይቻልም። እና እኛ እንደዛ ስናደርግ ግን ከንደታችን እንዲሁም ደግሞ ከዛ ከፍቅር ህይወት ስንወጣ የራሳችንን መንገድ ስንጀምር የራሳችንን የሆነ ነገር ስናደርግ ትናንት የተናገር ነው ትናንት በቪዲዮ ሸር ያደረግ ነው ትናንት በተለያየ ሶሻል ሚዲያ ለሰዎች በቃ አያልፍ መስሎን የተናገር ነው በጣም ይጸጽተናል። ምክንያቱም አንዳንድ ጊዜ ከእንዲህ አይነት በሶሻል ሚዲያ የፍቅር ህይወታችሁን እንዲሁም ደግሞ ያለፈባችሁን ማንነት በሶሻል ሚዲያ ባታወሩ መልካም እንሆናለን። ለምን ይህ ቀን ያልፋል፣ ዛሬ ነገ አይሆንም ማለት ነው። ከአመታት በኋላ ከተለያዩ ቀናት ተቀናት ከወራቶች ከአመታት በኋላ ይህ ፍቅር ያልፋል፣ ወይም ይህ የፍቅር ህይወት ያበቃል። የተለያየ ሰው ጋር መተዋወቅ እንጀምራለን። የተለያየ የራሳችን የሆነ ጓደኛ ማፍራት እንችላለን። ያኔ ከነበርንበት ስንወጣ ሌላ መንገድ ውስጥ ስንሆን ይህ ቪዲዮ ግን ይጠብቀናል። ዛሬ የተናገርነው ነገ ላይ ማለት ነው ብዙ ዋጋ ያስከፍለናል። ብዙ ልጆች ግን ይሄን አልተረዳችሁትም። ለምን እንዲሁ አላውቅም። ቲክታክ ላይ ወይም ሶሻል ሚዲያ ላይ ቅርታ ፌመስ ለመሆን ይሁን ብቻ እኔ እንጃ ለምን እንደሆነ የምታወሩት ማለት ነው። ምክንያቱም ሀበሻ አንድ ጊዜ አያችሁ ካያችሁ አይረሳችሁ መቼም ቢሆን። ይህንን በማስታወስ ያለፈው አልፏል። ሌሎቻችሁ ግን እየመጣችሁ ባትነፋረቁና እንዲህ አይነት ቪዲዮ ባሰሩ በጣም መልካም ነው እላለሁ። ማለት በእርግጥ ለሰዎች የሚጠቅም ነገር እንዳለው ሆኖ ማስተማር መናገር ብትፈልጉ ችግር የለውም። ግን ይህን ያህል እያለቀሳችሁ ነገ ከነገ ወዲያ እኮ ሌላ ህይወት ጀምራችሁ የእናንተ ልጅ ይህን ቪዲዮ ያየዋል። ምክንያቱም ዘመኑ የቴክኖሎጂ ነው። እኛ በእኛ ጊዜ ይሄን ያህል ቴክኖሎጂ ከተስፋፋ በልጆቻችን ጊዜ ምን ያህል እንደሚስፋፋ ማወቅ አለባችሁ። ስለዚህ ነገ ይሄ ቪዲዮ የኔ ልጅ ሊያዩ ይችላል ወይም ልታዩ ትችላለች። ስለዚህ በጣም ብዙ ዋጋ ያስከፍለና እንዴ እናቴ እንዲነበረች ብሎ የሚሳቀቅበትም ሊሆን ይችላል፣ የምትሳቀቅበትም ሊሆን ይችላል። እና አንዳንድ ጊዜ የምንናገረውን በሶሻል ሚዲያ እንዲሁም ደግሞ የፍቅር ህይወታችንን ያለፈብንን ጉዳት ባንናገር በጣም መልካም ነው የምለው። ምክንያቱም ይቅርታ በጣም እኛን ዋጋ ስለሚያስከፍለን ዋጋ ያስከፍለናል። ዛሬ ብቻ ሳይሆን ነገ ከነገ ወዲያ በጣም ትልቅ ዋጋ ያስከፍለናል። እና ከዚህ ነገር ብንቆጠብ ማለት ነው ሁልጊዜ በህይወታችን ውስጥ ደስተኛ ሆነን አንኖርም። የሆነ ነገር ሊያስቀይመን በሆነ ነገር ልንለያይ ልንጣላ እንችላለን። ግን 10 ዓመት 8 ዓመት 5 ዓመት 4 ዓመት እንደዛ አይነት ይቀመጡና ከዛ በኋላ ማይሆን ይሆንና ይለያያሉ፣ ወይም የራሳቸውን የግል ህይወት ይጀምራሉ። ከጀመሩ በኋላ ግን 8 ዓመት 4 ዓመት የኖሩትን የህይወት ታሪካቸውን እያወጡ በአደባባይ መናገር ይሄ ተገቢ ነው ብዬ አይደለም። ምክንያቱም ይሄ የኖርሽው ህይወት ከአንቺ ጓደኛሽ የሚሆን ባለሽ የሚሆን ይሄ የራሳችሁ ህይወት ነው፣ አለቀ። እዛ ስትለያዩ መዝጋት አለባችሁ ይሄን ነገር ማለት ነው። ለማንም ሰው ብታወሩ ማንም ሰው አይደግፋችሁም፣ ማንም ሰው ተጎናችሁ አይሆንም። ከንፈሩ መጥቶ ወይም ደግሞ ለምን የሆነ ነገር አላረግሽውም ለምን እንደዚህ ብላ ትሳለቅብሻለች፣ ወይም ትንሽዬ ሰው ያዝንላችኋል። ከዛ በኋላ ማንም ሰው ይሳለቅባችኋል፣ አንቺ እንደዚህ ነው። እንደውም ስድብም ታተርፉበታላችሁ። በብዙ ሶሻል ሚዲያ ስለማይሆነው በብዛት ስድብ ነው በተለይ የምታተርፉት ማለት ነው። እና ምንም አይነት ነገር ለውጥ ለማይመጣ ነገር
ለውጥ ላታመጡ ነገር አትድገሙ። አንድ ሰው መድገም ያለበት ለውጥ ለማምጣት፣ ትርፍ ለማምጣት፣ የተሻለ ነገር ለማምጣት ነው አይደለ? ለዚህ ብቻ ዲከሙ እንጂ እናንተ ላለፈ ነገር፣ ለማይመለስ ነገር፣ ላለፈ ነገር፣ ያለፈ የፍቅር ህይወታችሁ አይመለስም። ያለፈው ነገር ስለማይመለስ ያለፈውን ባለፈው ነገር ዘግታችሁ በአዲስ ህይወት መምጣት፣ በአዲስ ነገር መምጣት ነው። ከዛ በኋላ እናንተንም ሰዎችንም የሚጠቅም ነገር መስራት ነው። ለእኔ መቀየር ማለት ይህ ነው እንጂ ያለፈ የፍቅር ህይወቴን እያወራሁ ያለፈ የፍቅር ህይወቴን እንደዚህ ነው እንደዚህ ነው እያልኩ ለማንም እያወራሁ መልሰው ደግሞ እኔኑ ምንድን ነው በሰው ቁስል ጨው ነስንስበት የሚባል ተረት አለ። እንደዛ ነው በቃ። እንደውም በቁስላችሁ ላይ ጨው ነው የሚነሰነስባችሁ። አንዳንድ ጊዜ ማወቅ ያለባችሁ በፍቅር የተጎዳችሁ ሰዎች ጉዳታችሁን ለሰዎች አትናገሩ። ጉዳታችሁን ለሰዎች ከተናገራችሁ ሰዎች ማለት ነው እንዳትድኑ ያደርጓችኋል። የዛሬ 10 ዓመት ለምን አይሆንም የተናገራችሁት? እንደገና ወደኋላ ተመልሰው አስታውሰው እናንተ እንደገና እንድታስታውሱት ያደርጓችኋል። ስለዚህ ጉዳታችሁን ለጓደኛም ይሁን ለምንም ይሁን መናገር የለባችሁም። ዛሬ ላይ ታውቃላችሁ፣ ምንም ራሳችሁን የማታምኑበት ጊዜ ነው። ስለዚህ አንዳንድ ጊዜ ጉዳታችንን እኛ በውስጥ ስንይዝ በውስጣችን ስንይዘው የተጎዳነውን ነገር በልባችን ስንይዘው ቶሎ እንድናለን። ለሰው ሸር ማናረገው ከሆነ ለሰው ማንናገር ከሆነ በውስጣችን ይዘን በቃ እኛ ቶሎ መዳን እንችላለን። እኛ ውስጥ ፈጣሪ ብቻ ነው የኛ መጎዳት የኛን ሁሉ ነገር የሚያውቀው ማለት ነው። ሰዎች አወቁ አላወቁ ምንም ላያረጉልን ምንም ላይሰሩልን ጉዳታችንን አውጥተን ከሰጠናቸው በጣም ከባድ ነው። እኛ ራሳችን ሁለተኛ እንጎዳለን ማለት ነው። ግን እንደዛ እንዳንሆን የእኛን ውስጥ አሳልፈን ለሰዎች መስጠት የለብንም። የእኛን ውስጥ አሳልፈን ሌሎች ሰዎች እንዲጎዱን ማድረግ የለብንም። የሆነ ጉዳት ካለ በልባችን ይዘን በዝምታ ማለፍ በጣም መልካም ነው፣ አንደኛውና አዋጩ ነው። ጀርቡት፣ በዚህ ነገር እዩትና ከዛ በኋላ ምን ያህል እንደሚያዋጣችሁ ታውቃላችሁ ማለት ነው። ይህ ነገር በተጠቀሙበት እንደኔ በጣም መልካም ነው እንጂ እየወጣችሁ በየቲክታኩ በየፌስቡኩ በየሶሻል ሚዲያው በየዩቱቡ ባታወሩ፣ በዛ ላይ አወራችሁ ምንም ጥቅም የለውም። ለአንድ ዩቱበር ታሪካችን ትናገራላችሁ፣ እሱ በእርግጥ ታሪክሽን የሚወስደው ሌሎች እንዲማሩበት አስበው ነው። አንደኛ ለዩቱብ ጥቅምም ነው፣ ዩቱብም ገንዘብ ስለሚከፍል ማለት ነው። እና ምንም የምታገኙት ነገር እኮ የለም። ምንም የምታገኙት ነገር ለሌለ ትርፍ ለሌለው ነገር ለምንድን ነው ራሳችሁን እንደዚህ ሶሻል ሚዲያ ላይ የምታሰጡት? የሰው ልጅ እኮ ለትርፍም ይሁን ችግር የለውም። አይባችሁን፣ ነውራችሁን፣ የራሳችሁን ማንነት አንዳንዶችማ የልጃችሁ አባት ሳይቀር ነው የምትናገሩት። በጣም ከባድ ነው። እንዴት ወደኋላ እናስብ እንረዳዳ ማለት ወደ ኋላ እናስብ እስኪ። ነገ ይህ ነገር ዋጋ ያስከፍለንም ወይ? በጣም ብዙ በጣም ትልቅ ዋጋ ያስከፍለናል። ለሶሻል ሚዲያ ቅርብ ስንሆን የምናወራው ማወቅ አለብን። የምናወራውን ነገር ምንድን ነው ብለን ማወቅ አለብን። ካላወቅን እኛ ራሳችን እየጎዳ ነው። ካላወቅን በጣም በጣም ችግር ውስጥ እየገባ ነው ማለት ነው። ይህ ችግር እንዳይመጣ ይህ ችግር እንዳይፈጠር ይህ ችግር እንዳይስፋፋ በቀላሉ እኛ ከሶሻል ሚዲያ መማር አለብን። ቪዲዮ መስራት መልቀቅ ብቻ ሳይሆን በቃ ኔት ስላለን ብቻ እንደፈለግን ቪዲዮ እየሰራ መልቀቅ ብቻ ሳይሆን ማወቅም አለብን። እኛን ይጎዳናል ወይ? እስኪ ከሌሎች እንማር። ሌሎች ምን አሉ? ዩቱብ ላይ ሰርች እያደረጋችሁ ማየት እኮ ነው። ያስጠላሉ። እዛ ውስጥ ገብታችሁ ሰዎች ምን አሉ የሚለውን ኮመንት ማንበብ አለባችሁ። የተለያዩ ሰዎች አሁን በሰው ላይ አስተያየት ሲሰጡ ሲሳደቡም ለምን ሰዎችን ሲያሞግሱ ራሱ ለምን ማለት አለባችሁ። እዛ ውስጥ ራሳችሁን በዛ ውስጥ መመዘን እኮ ነው። እንዴ እኔ እንደዚህ ብሆን ያስጠላብኛል ብሎ ራስን አመዛዝኖ ማግኘት ነው፣ ሌላ ነገር አይደለም። ሰው መጠየቅ አያስፈልግም፣ ጓደኛ ማማከር አያስፈልግም። በቃ ራሳችሁን አመዛዝናችሁ ለራሳችሁ ትምህርት መውሰድ አለባችሁ። ምክንያቱም የተጎዳችሁት እናንተ ሆናችሁ፣ ብዙ ነገር ያለፈባችሁ እናንተ ሆናችሁ፣ የምትሰደቡትም እናንተ ናችሁ። ስለዚህ ጥቅም ለሌለው ነገር የራሳችሁን ክብር፣ የቤተሰቦቻችሁን ክብር፣ እንዲሁም ደግሞ አልፎ ተርፎ የባላችሁን ወይም የፍቅረኛችሁን ማንነት ባትናገሩ በጣም መልካም ነው የምለው። ምክንያቱም ነገ ከነገ ወዲያ የመመለስ እድል እንኳ ቢኖራችሁ በሶሻል ሚዲያ እንደፈለጋችሁ አውርታችሁ
ያ ሰው ጋር ልትመላለሱ ትችላላችሁ። ያ ሰው ለእናንተ ላያዝንላችሁ ይችላል። ያ ሰው እናንተን በምንም ነገር ላይረዳችሁ ይችላል። ስለዚህ ሁልጊዜም ቢሆን ሰብር ማድረግ፣ የእኛን ህመም ለራሳችን ብቻ መተው፣ ለሰዎች አሳልፈን መስጠት እንደሌለብን ማወቅ አለብን። ለሰዎች አሳልፈን ከሰጠን ግን እኛው ባመጣ ነው እኛው በጫር ነው እሳት ራሳችን ነው የምንቃጠለው ማለት ነው። ስለዚህ ይህንን ታሳቢነት በማድረግ እባካችሁ በየቲክታክ በየሶሻል ሚዲያው እንባችሁን ለምታፈሱ ዘመድ የላችሁም ወይ? ለአንድ ዘመድ ብታለቅሱ በጣም መልካም ነው ነው የምለው፣ ምክንያቱም አስፈላጊ ስላላደለ ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም እንሆን። ሰላም ሁኑ እናንተ። ሰላም አለይኩም ወረሕመቱላሂ ወበረካቱ።